የኢትዮጵያ የመከላከያ ሰራዊት ሰሞኑን ሁመራን ከተቆጣጠረ በኋላ ግስጋሴውን ወደ ማይካድራ ባደረገበት ወቅት ህዳር 1 2013 ዓ.ም ተመረተ አነጋጉ ላይ የትግራይ ልዩ ኃይል አካባቢውን በኃይል ተገፍቶ ለአገር መከላከያ ሰራዊት ከመልቀቁ በፊት በአካባቢው የነበሩ የአማራ ተወላጅ የሆኑ ነዋሪዎችንና የቀን ሰራተኞችን በእለቱ ከሌሊቱ 9 ሰዓት ጀምሮ በየቤታቸው እየገባ በግፍ መጨፍጨፉን ከጥቃቱ አመልጦ አሁን አብደራፊ በተባለ አካባቢ የሚገኝ የአይን እማኝ ለዶቼ ቬለ በስልክ ተናግሯል። ጥቃቱን ተከትሎ እየሞትንም ቢሆን እናሸንፋለን በሚል መግለጫ ያወጣው የአማራ ክልል ብልጽግና ፓርቲ እንዳለው በማይካድራ የተፈጸመው ጭፍጨፋ አማራን መሰረት ያደረገ የዘር ማጥፋት ወንጀል ነው ብሎታል። ድርጅቱ አሁን በትግራይ ክልል ህግ ለማስከበር የሚደረገውን ትግል የእርስ በርስ ለማስመሰል ያደረገው ስልት ነው ሲልም ከሷል። ፓርቲው ለአማራ ክልል ህዝብ ባስተላለፈው መልእክት በተለመደው አስተዋይ ባህሪህ ምስኪኑን የትግራይ ህዝብ እንደተላንት ሁሉ ዛሬም ከየትኛውም ጥቃት ጥላ ከለላ ሆነህ ይህን ጊዜ እንድታሳልፈው ይሁን ብሏል። አንድ የደብረ ማርቆስ ነዋሪ እንዳሉት ህዋት ድርጅቱን የፈጸመው በአማራ ክልል በሚኖሩ የትግራይ ወንድሞችና እህቶች ላይ በቀል እርምጃ እንዲወሰድ ያዘጋጀው ወጥመድ እንደሆነና የእርስ በርስ ግጭት ለመፍጠር እንደሆነ አብራርተዋል። ወደ ህዝብ ብጥብጥ እንዲቀየር የሚፈልግ አላማ ያቀበ ነው። እዚህ አካባቢ ላይ በአማራ ብሔር ከዚህ በፊት በጃዙር ወለጋ ላይ ደቡብ ላይ መተከል ላይ ሲፈጽሙት የነበረውን ነው ማይካድራ ላይ የፈጸሙት። ጦርነቱ የህዝብ ነው የእርስ በርስ እልቂት ነው እንዲባልላቸው እና ይህንን መሰረት አድርጎ ደግሞ እዚህ በኢትዮጵያ ውስጥ የሚኖሩ የትግራይ ብሔር ተወላጆች ላይ ጥቃት እንዲፈጸም ከዚያ በኋላም በብሔር ላይ ጥቃት ተፈጸመ ለማሰኘት ያሴሩት ሴራ ነው። ይሄ ሲጀመር በትግል ወቅት ጭምር ይከተሉት የነበረ ስትራቴጂ ነው። የእንጅባራ ከተማ ነዋሪውም ቢሆኑ ጥቃቱ የህግ ማስከበሩን ተግባር ወደ የእርስ በርስ ግጭት ለመግፋት የተደረገ ሴራ መሆኑን ገልጸዋል። ትናንትና የተፈጸመው ነገር የጉዙኑ የተስፋ መቁረጥ ስሜቱ ጫፍ ላይ የደረሰ መሆኑንና ጦርነቱ ከጁንታው እና ከኢትዮጵያ መከላከያ ሰራዊት ወጥቶ የህዝብ ለህዝብ እንዲሆን ለማድረግ የከጅ ለሰደገ መሆኑን የሚያሳይ የደሴ ከተማ ነዋሪ እንዳሉት ደግሞ ህብረተሰቡ ራሱን ከስሜት ነጻ አድርጎ ህግ የማስከበሩን ሂደት በጥንቃቄ መከታተል እንዳለበት ተጠቁመው ከበቀልና ከጥላቻ እንዲቆጠብ ጠይቀዋል። እሾህም በእሾህ በሚል አስተሳሰብ ያልሆነ እንትን ውስጥ ገብተን ታሪክ አጥፍተን ኢትዮጵያ ውስጥ ያልሆነ ችግር እንዳይፈጠር ሁሉም አማራ መሞት የጀመረው ዛሬ አይደለም። 30 ዓመት ለሚሆን ጊዜ እየሞተ ነው ያለው በየቦታው ዝት ተብሎ የሚወሰድ ሪቨንጅ ካለ አጠቃላይ የኢትዮጵያ ታሪክ ነው የሚበላሸው እና እነዚህን ጁንታ ቡድኖች የደቡብ ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ጥላሁን ደጀኔ በስልክ ለዶቼ ቬለ እንደተናገሩት ህብረተሰቡን ወደ ብስጭት በማስገባት አንዱ በሌላው ላይ እንዲነሳ ለማድረግ ነው ብለዋል። አላማው የእርስ በርስ ግጭት ሲቪል ዋር እንዲመጣለት ከማሰብ በራሱ ዘር መርጦ ብሔር መርጦ እየገደለ ይህንን ርካሽ ተግባሩን ደግሞ በተሟላ መንገድ ሌሎች የእሱን ርኩስ ተግባር እንዲተገብሩ ለማነሳሳት የሚጠቀምበት ስልት ነው። የእሱን ፈለግ ተከትሎ እጥፍ ድርብ ስህተት የሚሰራ ኃይልም መንግስትም የለም። አጥፎ እንግዲህ ግን ከገባ ግቢቱ ገብቶ ከመላ ህዝባችን ጋር ተጋግዘን ከጀግና የመከላከያ ሰራዊታችን ጎን በመሰለፍ በአጭር ጊዜ ከውነን ወደ ልማት ስራችን እንደምንመለስም ጥርጥር የለውም ብዬ አምናለሁ። የአማራና የትግራይ ህዝብ ታሪክ የሰራ የተዋለደና ተመሳሳይ ስነ ልቦና ያለው ህብረተሰብ ነው ያሉት አቶ ጥላሁን ትግሉ ህገወጥ ቡድን ካሉት አካል ጋር እንደሆነ አስተያየታቸውን ሰጥተዋል። በሂደቱም ከኢትዮጵያ ህዝቦች ጋር በአብሮነት የሚቀጥል ህዝብ ነው የትግራይ ህዝብ ቤት ወንድም ህዝብ ነው። የበቀል እርምጃ ለመውሰድ አንዳችም ሰው የሌለ መሆኑን ጭምር ተገንዝቦ የሚንቀሳቀስና ጠላትን ከወዳጅ ለይቶ ህጋዊን ከህገ ወጥ ለይቶ የሚንቀሳቀስ ትግል ነው እየተካሄደ ያለው። ወንጀለኛውንም በተገቢው መንገድ ልክና መስመር ለማስያዝ ትግላችን ያለማቋረጥ አጠናክረን የምንቀጥልበት እድል ነው የሚኖረው። በስፍራው የሚገኘው የአማራ ቴሌቪዥን ዘጋቢ ከ100 በላይ የተገደሉ ሰዎችን አስከሬን መመልከቱን ለቴሌቪዥን ጣቢያው ትናንት ምሽት ዘግቧል። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።